የአክቲቪስትና የሚዲያ ፐርሰናሊቲ ጃዋር መሐመድ ኦፌኮን መቀላቀሉን ከተሰማ ወዲህ እንግዲህ የኦፌኮ ውስጥ ምሁን በኢትዮጵያ ፖለቲካ ውስጥ ምን አይነት ድርሻ ይኖራል በዛም መሰረት ደግሞ የዜግነቱን ጉዳይ ያነሱ የሚከራከሩ መልሰዋል ወይ ኢትዮጵያዊ ሆኗል ወይ ያሉ የሚጠይቁ ዜጎችና የተለያዩ አካላት አሉ። ከዛ ጋር በተያያዘ በትላንትናው ለታፈት ልኮ የወጣው የጃዋር መታወቂያ ከኦፌኮ የተሰጠው መታወቂያ ላይ የኢትዮጵያ ዜግነት እንዳለው በሚገልጽ ሁኔታ መውጣቱ ብዙ አነጋጋሪ ነገሮችን አስነስቷል። በቅርቡ ከአዲስ ስታንዳርድ ጋዜጣ ጋር ባደረገው ቃለ መጠይቅ ላይ በፈረንጆች አቆጣጠር ዲሴምበር 31 ጋር ላይ በወጣው ከአዲስ ስታንዳርድ ጋር ባደረገው ኤክስክሉሲቭ ቃለ መጠይቅ ላይ አሜሪካ ዜግነትህን ስለመተው ያለው ነገር ልትነግረን ይችላል ወይ ተጠናቀቀሉ ብለው በጠየቁ ሰዓት ጃዋር well it's a two part process ይህ የሁለት ገጽ ያለው ሂደት ነው እና አንደኛው የአሜሪካውን ዜግነቴን መካድ ነው ሁለተኛው ደግሞ የኢትዮጵያ ዜግነትን መልሼ ማግኘት ነው እኔ በመካከል ላይ ነው ያለሁት ይህም ፕሮሰስ ጀምሯል ብሏል። እንግዲህ በቅርቡ ደግሞ አሜሪካ በነበረው ቆይታ ጊዜ በዚህ ጉዳይ ላይ ከኢትዮቲዩብ ጋር ባደረገው ቆይታ ደግሞ ይህን ብሎ ነበር ታሊያናውን ስታረግ ነበር በሚከተለው በቀጣዩ ምርጫ ሳተፋለሁ ብላ አናውንስ አድርጋለች እና ይህን ስታረግ ያው የኢትዮጵያ ፓስፖርት መያዝ አለበት የአሜሪካውን መልሳል መልሰዋለሁ ፕሮሰስ ጀምሯል ስካውን አልመለስኩም ፕሮሰስ ጀምሯል እና ይህ በሆነበት እና ይህ ባለበት ሁኔታ ኦፌኮ እንዴት ብሎ ጃዋር መሐመድን ኢትዮጵያዊ የሚል ዜግነት ያያዘ መታወቂያ ያባል መታወቂያ ሊሰጠው እንደቻለ ግልጽ ሊሆን አልቻለም። በዚህ ጉዳይ ላይ ምንም አይነት ማብራሪያ ከኦፌኮም ይሁን ከጃዋር በኩል የወጣ ነገር የለም። በዚህ ጉዳይ ላይ እንግዲህ በኢትዮጵያ ታሪክ ጉዳይ ላይ ብዙ ጽሁፎችም ያቀርባውም እንግዲህ በተሳትፎም በትልቁ የሚታወቀው ታዬ ቦጋለ አረጋ ይህንን ጽሁፍ አስቀምጧል። ይህ መታወቂያ ሆን ተብሎ ለአጀንዳ መፍጠሪያና ማሳጠፊያ የተዘጋጀ ካልሆነ በስተቀር ጃዋር ዜግነቱ ኢትዮጵያዊ እንዳልሆነ የታወቀ ኢትዮጵያዊ ብሎ መስጠቱ ተገቢ አይደለም። እውቁ የፖለቲካ ምሁር ፕሮፌሰር መረራ ጉዲና በሚመሩት ፓርቲ ዜጋ ያልሆነን ሰው እንዴት በፓርቲ ይታቀፋል? ፖለቲካ የዜጎች መብት ብቻ ነው። ዜጋ ያልሆኑ በፖለቲካ ጉዳዮች መሳተፍ በፍጹም አይፈቀድላቸው። ፖለቲካን መተንተንና የፓርቲ አባል ሆኖ መሳተፍ በእጅጉ የተለያዩ ናቸው። ጃዋር አሜሪካዊ ዜግነቱን በማያሻማ ሁኔታ አምኗል። በሰሚ ሳይሆን ቃለ መጠይቁን አይተናል ሰምተናል። በመሆኑ የየትኛውን ፓርቲ አባል መሆን አይችልም። በኢትዮጵያ የዜግነት ህግ መሰረት ጣምራ ዜግነት ወይም ዱዋል ሲቲዘንሺፕ አይፈቀድም። አንድ ሰው በአንድ ጊዜ ሁለት ዜግነት መያዝ አይችልም። በዚህ ጉዳይ ላይ እንግዲህ የምርጫ ቦርድ ምን አይነት አቋም እንደሚኖረውና በዚህ ላይ ሊሰጡት የሚችሉት ነገር ካለ የታወቀ ነገር የለም። እንደዚህ አይነት የተጣረሱ ህግን ያላማከሉ በትክክል የፖለቲካውን ህግ የሚንዱ ነገሮች ሲሰሩ ምርጫ ቦርድም ይሁን የመንግስት አካላት ፈጣን የሆነ መልስ ሊሰጡ ይገባል። ህዝብን የሚያደናግር ትክክለኛ ያልሆነና ከህግ ውጪ የሆነ ነገር መካሄድ የለበትም። እንግዲህ ከምርጫ ቦርድ ሊወጡ የሚችሉ ነገሮች በመንጠብቅ ይሆናል። እንዲሁም ከራሱ ከኦፌኮም ይሁን ከነጃዋር የሚወጣ ነገር ካለ ይሄም የወጣው የአባልነት መታወቂያ የተሳሳተ ነው ወይ አይደለም የሚለውንም ነገር የሚያምኑበት ነገር ካለ መንጠብቅ ይሆናል። ለጊዜው ግን ያለን መረጃ ይሄው ነው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።